سلام تيلي سلاني أرتس مزنايا برنامج تكاثاتي وتشاتشن دمن كويا تو يه يكدامي جابيا برنامج أتشنو بزاريو يكدامي جابيا برنامج أتشن دمو مورنينغ ستار كل تاني على ميلات شتو تجين تنا ميلون انجري أبزان يوتشاتشن من ناقص بفيلم سراو تشانو زاري دمو ك فيلم سراو تشاوت أبلا بس تو جابيا متعلنا لش انجري شتو مني مثلا ما أزون ديت ناو واقف سنديت نو ميلون نجر دمو ك برنامج متكاثاتي هون على سك برنامج أتشن أمير سابراتون كويو كنت أنا بيجي أشوف. زارينغري تكلم عنه ميلات ميلات perfume بميبال بارات براند متنال لوزا من توا من ده زيوم ده مو على بميل مرت متنال بتأم دس سي ميل. ميلات من توا على. سلازي من ده زيوم مرتوش متنال ما نسمو بتأم دس سي ميلو كلهم سو عيتوت كم صوت ندمي ودوه يعني. لا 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 أنا أقول لك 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 لك ميلات برفيم ده ستكابو ميلات ميلو سمراسو يتنكاري يمالف عبن سوسي تشلمو ايش نشتو ستكابو كميلات بزو يمتالف بزو دقنة نعمل كامل نسن عبراتشو كسمو عقا ايه راسو تلك براند سمو يتنكاري سمو براند نونا اندت تكابوت اندت دمكو بات اندت تواو بات اندت زيم دمو مازا چونات عراناشو اندي عمر قابزا چوالو ميلات برفيم لوزا لميلوشتي ملي ينت انكارا يني ورك نترش ورك النتشن يمتاساي برتو سيت انجدي ميلات ايتيلن كولدج غنا 7 تور نو بزي 7 تور است انجدي اراس بيت هنا يتاقده سرا نو نا ميلات اراس بيت انكار هنا ايمروا سرا يميسرا طنكار سيت ايتينيو من فتره يمتالف سيت نات نا يلكمشبت يلفاشبت سرا اندي سكيتاما هو نو بمايتي بتام دسولونيا هي مرافع عندنا. سكما إرافع مسترس كانش تنكاري نمارل برشيلي تنكريلي good luck ميلات برفيم. Thank you. نعم سكرا. نعم سكرا. سلام زفان بالالو ميلات برفيم استنا من الجنيو عندنا مو زشاج نش زين من شات او سلازي برام شو تو ماكس هو نورمال تني جيلو بتا ماو جري ميلات كوتو بتالي ارات شو تي زال بتالي اه هناتنا بتام كوندو كوندو شالات كلو ما شو تشاتوالو بتالي جي كران شو
አራቱም ራሳቸው ሽቶች አላቸው የራሳቸው ጣዕም አላቸው አራቱም በጣም ቆንጆ ናቸው በጣም ስዊት ናቸው በጣም ቆንጆ ናቸው አራቱ ብዙ ጊዜ አንዳንድ ሰው ጠንካራቸው ይላል አንዳንድ ሰው ደሞ ለስለስ ያለ ነው አንቺ ግን ይወገን ማከለኛ ጠንካራ ያለም ለስለስ ያለም ሁለቱም ቆንጆ ነው ብዙ ጊዜ ግን ጠንካራ ሽቶ አይለቅም ጠንካራ ያለ ሽቶ ብዙ አይለቅም ጠንካራ ያለ ሽቶ ማይወዳለ ላይት የሚወድ ሰው ጠንካራ ያለ ሽቶ አይወድም ትንሽ ይረብሻል ግን ይሄኛው እነዚህ አራቱ ሽቶች ጠንካራ ብለው የራሳቸው ቆንጆ ቴስት አላቸው በጣም የሚጥም የሚረብሽ ሳይሆን ቆንጆ ደስ የሚል የኔ ያስኩት ማርታ አ ቺክን አርጋታ ቻላል በጣም ቆንጆ ነው በጣም ነይ ማርታ ዋው በጣም ደስ የሚል ሽታ ነው የራሱ ቆንጆ ሽታ አለው በጣም ቆንጆ ነው እንግዲህ ሁሉንም አሽቻቻለሁ እንዳልኩሽ ማርታ ደግሞ በተለየ ወድጃለሁ ነው የራሱ ቆንጆ የሚጣፍጥ ቴስት አለው ቀስ ይያለ አ ቀስ ይያለ ደስ ይያለ ነው ሜዳው በጣም ጥሩ እንግዲህ እስቲ ለሜሉ መልካም ምኞት ተመኝና እሺ ሜሊዬ በጣም ደስ ብሎናል የራስሽን ሽቶች በራስሽ ስም አምረትሽ በጣም ደስ ብሎናል ቀጥይበት በጣም ጎበዝ ታታሪ ሳውነሽ ጎበዝ ጠንክሪ በዚህ በርቺ እንደና ቆየሽ ነኝ እንኳን ደና መጣሽ አንቺ ዛሬ እንግዲህ ሜላሽቶ ተገኝ ተራብላችሁ በትልቅ ሰርፕራይዝ በጣም ደስ የሚል ቀን ነው ዛሬ በጣም አራት ሽቶች እንግዲህ ይዛል መታለች ነኝ የትኛው ነው በጣም እኔ በጣም የወደድኩት ምንትዋብ ነው ልስልስ ያለ ሽቶ ስለሆነ እ ምንትዋብ ነው ደስ አዎ እኔ ደግሞ ማርታ ነው ሞልድ ማርታ ማሪፍ ነው በጣም ግን አለንም ማሪፍ ነው ማሪፍ ነው ማው ግን ለስለስ ስላለ ይሆናል የወደድኩት ጠንከር ያለ ሽቶ ስለምወደው ያንቺ ምንድነው የተቀባሽ ይሄ ማርታ አ ይሄ ጠንከር ይላል እኔ ሞር ይሄኛውን ወደዋለሁ ያ ለስተሰል ግን እንደ ሰው ቴስት ይለያ ይለ ይሄንም ይወደው ብዙ አለ ብዙ ታላለ ግን አይ ቲንክ ምንትባብ የመረው ይመስለኛል ብዙ ሰው ምንትባብ ያለና ብዙ ጊዜ ሴቶች ጠንከር ያለ ሽቶ ለስተሰል ሽቶ ነው የሚመቸው ብዙ ጊዜ ሴት ጠንከር ያለ መሰለኝ ግን እሱ ላይ ሜላት ናት ሞር ኤክስፐርት እሷ ትነግርሻለች እኔ ግን በግሌ ለስለስ ያለ ነው እኔ ወደው ለስለስ ያለ ነው በጣም አሪፍ እንግዲህ ለሚሉ መልካም ምኞት ስለተመኘና ሜላትዬ በጣም መወዳት መልካም ሰው ከመላት ከማቃቸው ሰዎች በጣም በጣት የሚቆጠሩ ሰዎች ውስጥ ናት እና ልቧ ሁሉ ነገሯ የልጅ ልብ ነው በጣም ትልቅ ቦታ አለኝ እግዚአብሔር እንኳን ለዚህ ያደረሳት ደግሞ የበለጠ እግዚአብሔር እሷን እየረዳት ስታይ ደግሞ መልካም ሰዎች በጣም ቀደም ያወራ ነበርና ይሄ አሁን ነው ገራ ከራስ ቤት ተነሳችሁ ይሄ እናትነት አለ በጣም ራስ ቤት ስትሆኚ ደሞ የሆነ ያለ ቻሌንጅ ስራም ተቆበይ በተለይ በጣም አይደለም ስራ ልታስቢ ከለው ችግሮች ውስጥ አንጻር ስታክ የሆነ በቃ ምንም ነገር ማስተም እንዳትች የሚያደርጉ ኮንዲሽኖች ገጥመዋት ግን እሷ ወደፊት መሄዷ በጣም በቃ ተንካራና ጀግና ናት ፈጣሪዋ ከጎኗ እንዳለ ማስመስክራለች ደስ ብሎኛል በጣም እንግዲህ ለያሲት ለ ታናናሽቻችን ምን ደግ በሚላት አንጻር ምን ትመክሪያለሽ ሁሉ ነገር ያልፋል እኛ ብቻ ምን ሰራውን ከኛ የሚጠበቀውን ያረግን ወደፊት መጓዝ አለብን ምክንያቱም የሆኑ ችግሮች ይረሳሉ ወሬም ነገሮችም ያልፋሉ ይረሳሉ ማልፍ ነገር የለም ምትሰሪው ነገር ምታመጪው ነገር ላይ ሰው ሁሉ ላይ ነው ፎከስ ያደረገም ይሄደውና ወደፊት ምን ነው? Thank you Maki. Thank you Shi. እንኳን ደህና መጣችሁ። እንኳን ደህና ቆየሽ ፍሬው። ዛሬ እንግዲህ እጅግ ቆንጆ በሆነ ውብ ፕሮግራም ተገናኝተናል። በጣም ደስ ይላል። እንግዲህ አዳዲስ ሽቶቿን ይዛ ብቅ ብላለች በተለይ ዛሬ በቃ ልዩ ቀን ነውና እንዴት አገኘሽ ተሰማ? በጣም ደስ የሚል ነው መጀመሪያ አርቲስት ሜላት ነብዩን በአክቲንግዋ በጣም አደንቃታለሁ ጎበዝ ልጅ ነች ደግሞ ተነስተን እንደዚህ ስራ የምትሰራ መታኮራ ልጅ ነች እና ደግሞ አሁን ሜላት ፐርፊውም ያለነው በራሷ ስም ደግሞ
ሽቶች አሰርታ ስለመጣች በጣም ደስ ብሎኛል። በጣም ጥሩ እንግዲህ በጣም ቆንጆ ቆንጆ ሽቶች ይዛ መጣለች። መልካም ምኞት መልካም ከታለ ለሌላ ትግስ። መልካም ማዓዛ ሁልጊዜ መልካም ነው። በስነ ልቦናም መልካም ይሄ ጥሩ ሽታ ያላቸው ነገሮች ምን አለው መሰለሽ? እዚያ ፍንጫችን ውስጥ ኦሊፋክተሪ ሪሴፕተርስ የሚባሉ አሉ። በነሱ ኦሊፋክተሪ ነርቭ ወደ ብሬናችን ይወስዳል ሽታውን። እና ይሄ ሽታው ሽታ የቡና ሽታ ቆንጆ ሽታዎች በሙሉ ሙዳችን ላይ ኢፌክት አላቸው። የደስታ ስሜት ይፈጥራሉ። ስለዚህ ደስ የሚል ሽታ ሽቶ ምናምን ይወደድ ነው። አዎ በጣም ይወደድ ነው። ስለዚህ ሜላት ነው ይሁን በርቺ ነው ማለት። ሜላት ደግሞ ኢትዮጵያዊት ሆና ኢትዮጵያዊት አክትረስ ሆና በራሷ ስም ሌሎች ሀገሮች እና ያሉን በአክተሮች በአክትረሶች ስም በስማቸው ሲወጣ ፐርፊውም እሷ ደግሞ ሜሊ ደግሞ ኢትዮጵያ የሆና በራሷ ስም እንዲህ አይነት ሽቶ ስታዘጋጅ በጣም የሚያኮራ ነው። ደስ ብሎ ነው። አዎ አመሰግናለሁ። እሺ እንኳን ደህና ቆያችሁ። ዛሬ እንግዲህ ሜሊ ትልቅ ሰርፕራይዝ ነው ያመጣችሁ። በጣም በእውነት እኔ ያው ብልሽ ከዚህ በፊትም ስለተናገረች ጠብቅ ነበር፣ ግን እንዲህ በፍጥነት ይኗል ብዬ አላሰብኩም ነበረ። ግን በጣም ደስ የሚል ነው፣ ወድጄዋለሁ በጣም። አራቱም ቆንጆ ናቸው እውነት ለመናገር። ግን ያው ለስለስ ያለ ስለዛ ማርቲ የተባለችውን ሽቶ ያው በስሜ ነው የተሰየመው እንደምታውቂው፣ ለኔ ብላ ነው። ባይዘው የሚሉ እናት ማርቲ ነው ስሟ። በዛ ነው ግን ያው እንኳን ሞክሼው አሁን እና ማርቲ በጣም ያው ለስለስ ያለ ሽቶ ስለምወድ በጣም ወድጃታለሁ። በጣም እስቲ እንቅመሳት። እንዳልተኛ በዛ ቆንጆ ያለች በእውነት ከነ ፓኬጁ ራሱ ከቨሩ ምናምን ግዙኝ ግዙኝ ውሰዱኝ ውሰዱኝ ይላል። ቆንጆ ነው። ሚሉ በጣም ደስ የምትል ልጅ ነች። በእውነት ጠንካራ ሴት ነች። ሰዎች በብዙ ፈተና መካከል አልፈው እንደዚህ ሻይን እንደሚያደርጉ ሴቶችን የምታበረታታ ማለት በቃ ለሴቶች ምሳሌ የሆነች ልጅ ነች። ሻይን ያደረገች ልጅ ነች እና ደግሞ ልክ እንደ መልኳ ልቧም ቅን ነው የእውነት በጣም መወዳት ልጅ ነች ሚሉ። እግዚአብሔር አምላክ ፍጻሜውን እንዲያሳምርላት እሷና ቤተሰቦቿ እንዲባርክ እመኛለሁ። አመሰግናለሁ። እንኳን አብሮ ደስ አለ። ዛሬ እንግዲህ በትልቅ ሰርፕራይዝ ነው የተገናኘነው። የሚገራርቡ አራት ሽቶች ይዘሽልን መጣሽ። አመሰግናለሁ በጣም። እውነት ሁሉ ንቶች ታደርጊያቸው መምረጥ ነው ያቃተኝ። በቃ እውነት በእውነት ስለዚህ እንደኔ ነሽ። እኔ መምረጥ ይከብደኛል ከአራቱ። በፊት ጠንከር ያለ ሽቶ ነው የምወደው። አሁን ለስለስ ያለ ንቶ ሽቶ እወደዋለሁ። ጠንከር ያለው የሚመቸኛል። ግራ ገብቶኛል። ያው ደግሞ አየሽ ቀስ ብዬ ቀምሜ ለስለስ ያለውም እንዳይጠላ ጠንከር ያለውም እንዳይጠላ በጥናት ነው የተሰራው። በጣም ደስ ይላል። እና እንደው ምን ያህል ጊዜ ፈጀ ሜላት ፐርፊም? ሀሳቡ ተጠነሰሰው 3 ዓመት ሆነ። እንደ እግዚአብሔር ፍቃድ ሆኖ እንግዲህ አሁን ነው የተመረተው። ከሀሳቡ ስንነሳ 3 ዓመት ፈጅቶበታል። በቃ ስራ ይዘዘራ ነበር ተኝቼ እርጉዝም ሆኜ የትኛው እንትን ካምፓኒ ቆንጆ ነው የትኛው ጋር ባሰራ ብዙ ነገሮችን እየሰራው ነበረ። እንደ እግዚአብሔር ፍቃድ እንግዲህ ከእግዚአብሔር ቀጥሎ የልጄ እድልም አለ፣ ይዞት የመጣ የራሱ እድል አለ። አሁን ተጠናቆ እንግዲህ ለገበያ ከዛሬ ጀምሮ ቀርቧል። እግዚአብሔር ይመስገን። አሜን። እኔ ማታ ነው። እንዴት ነበረ ፕሮሰሱ? በጣም አድካሚ ነበረ? እንደው እንደዚህ አይነት ስራዎች አሁን አዲስ ስራ ለመጀመር ለማያስቡ ምን ትመክራለሽ በሴቶች በተለይ? ለሴቶች ያው የትኛውም ስራ ፈተና የለውም። ኢዝሊ በቀላሉ መግባት እንችላለን ማለት አልችልም የሚልም ሰው ሀሰተኛ ነው። ሁሉም ነገር ውጣ ውረድ አለው። ያንን ነገር ማለፍ እንዳለብን ለራሳችን ካመንም ከዛ እግዚአብሔርን ካስቀደም ይሆናል እና የትኛውም ሴትም ሆነች ወንድ ካሰቡበት መድረስ ይችላሉ። መጀመሪያ ግን እግዚአብሔርን አስቀድመ ነው ቅድም እንደነገርኩሽ። እና አለመፍራት ነው፣ ሌላው መድፈር ነው።
ايه الكسر تشلالو منامن كالش ماشي متفلكي درجه على الدرشي ايه كسرش كذا بتقوم يشاله ስለዚህ ድፍረትና እግዚአብሔር የሚያዝ ብቻ ነው በጣም ጥሩ አራት ስሞች አሉ ታሉት ስሞቹን ካንቺ ስሞች አስሞቹ ከእናቴ ለነሳ ማርታ ማርታ የእናቴ ስም ነው ከዛ ምን ትባል አለንና ሎዛ ነው ሎዛ በጣም ጥሩ ያው ሽታቸው ቀደም እንዳልኩሽ ሳሸት አዎ ትንሽ የተለያየ ነገር አለ ይመስለኛል ሁሉንም ሰው ለማግኘት ለስለስ ጠንካራ ማለት ነው አዎ ያው እንግዲህ ሽቶ ነጋዴ ኮንኩኝ ደግሞ 7 አመት ሊሞላኝ ነው አቋለው የየሰቡን ፍላጎትና ለስላሳም ይፈልጋል ጠንካራ ያለም ይፈልጋል እና ለየሁሉም አድርጌ መስራት እንዳለብኝ ነው ጭንቅላቴ ያመነው ማርታ ለስላሳ አድርጌ ለሰራት ለምን ደግሞ እናቴ ለስላሳ ትወዳለች ራሷ ቴስቷ ለስላሳ ሽቶ ትወዳለችና ስዊት ነው የሰራት ስዊት ኤንድ ስፓይሲ እሱ ነው ማርታ በጣም ለስላሳ ያለ ነው ከዛ ደግሞ አለን ዩኒሴክስ ነው ለወንድም ለሴትም ነው ትንሽ ስትሮንግ ጠንካራ ያለ ነው እና ማታ ላይ ልትጠቀም የምትችው አይነት ሽቶ ነው ሎዛን ጠንካራ ነው ግን ቀንም መጠቀም ትችያለሽ መሃል ላይ ነው ሎዛን ካየሽ ደግሞ ሎዛን ደግሞ አዎ ምን ትባብ በቃ እሱን ተቀብተሽ ምን ትባብ ያለሽ አለቀ እሱ ነው ሁሉ ነገር በሽቶ አልቋል በቃ በሽቶ አልቋል ደስ ይላል ከእንደንት ነው ማለት ነው ከእንደ ፓኬጁ ፓኬጅ ምን ነገር የሚመስለው ነገር ምናምን ብቻ ታስቦበት ነው ይውላል ነገር አዎ ነይ ነይ ዲዛይን ነው የሰጣቸው ይሄ ያው አገራ ያገራችን ዲዛይን ነው እሱ ነውና ከላሊ በላ ላይ ወስጄ ነው ያደረኩት ያገራችን ነው ጥልፍ ነው እቺ የአማርኛ ናት ማለት እሱ ለማድረግ ሞክሬያለሁ ስሞቹ ደግሞ ለእያንዳንዳቸው የኢትዮጵያዊ ስም ናቸው በጣም ጥሩ እንግዲህ ወደ ዋጋው እንምጣ ዋጋሽ ስንት ነው እንት ሁሉንም እንደው ስንት ነው እንኳን ባል ሁሉንም ያማከለ ነው ወይ አሁን ሜላት ሽቶን መቀባት ማይፈልግ ሰው አለ ብያለሁ ዋጋ ካለ አዎ ዋጋው ካለ ዘውና ማህበረሰቡን ሁሉንም ያማከለ ነው ወይ አውጣሽ አዎ ሁሉንም ያማከለ ነው አሁን ላይ ሽቶ በጣም ተወዷል እንግዲህ መካከለኛ ከሚባል ወይም ደግሞ አነስተኛ ደግሞ መካከለኛ ከሚባለው ላይ ዋጋ ውስጥ ያሉት ናቸው የኔ ሽቶች ብዙ ውድ አይደለም አራቱም አንድ ዋጋ አላቸው ቆንጆ አጋ ለመጨረሻ ሚሚ ማስተላለፍ ፈልጊ መልክ ካለ ማመስገን ፈልጊው አካላት ካለ እድልስሽ አዎ ብዙ ማመስገን ፈልጋው ሰው አለ መጀመሪያ የኔ አባት ቸሩ መድኃኒዓለም ከነናቱ እናቴ ድንግል ማርያም እቅፍ አርገውኝ ስወድቅ ያነሱኝ ያቆሙኝ ያበረቱኝ እዚህ ያደረሱኝ እነሱ ናቸውና ለነሱ ክብርና ምስጋና ድረስ ላለው በጣም አመሰግናቸዋለሁ ከዛ በመቀጠል ቤተሰቦቼ ማመስገን ፈልጋለሁ ከዛ የሙያ ባልደረቦቼ ጓደኞቼ እንጆቼ በጣም ነው ወዳችሁ ከዛ ዘመናይ እና ኤቨንት እንዲቆንጆ እንዲሆን ያደረጋችሁ እሷናና ዘመናይን በጣም ማመስገን ፈልጋለሁ እናንተም አክብራችሁኝ ስለመጣችሁ በጣም ነው ማመሰግናችሁ እግዚአብሔር ያክብርልኝ ሸነና እሺ በጣም አመሰግናለሁ እንግዲህ ተመልካቾቻችን የሜላት ሽቶ ማስጀመሪያ ፕሮግራም እጅግ በጣም ድንቅ ነበር በጣም ቆንጆ ቆንጆ ሽቶች ይዛለን መታለች በአዲስ መልክ በአዲስ ሽታ እጅግ ቆንጆ ጣዕም ያላቸው ሽቶችን አይተናል እናንተም እንግዲህ ሜላት ማግኘት ለምትፈልጉ ሞርኒንግ ስታር ሁለተኛ ላይ መጣችሁ የተለያዩ ሽቶች አሏት ከሜላት ፐርፊውም ውጪ ሜላት ፐርፊውም ግን በጣም በጣም ወደነዋልና እንመክራለን ከቀሪ የአርስ መዝናኛ ፕሮግራሞቻችን ጋር አብራችሁን ቆዩ መልካም ጊዜ